ሰላም ሰላም በእናችሁ ታነክ ነኝ ያያችሁላችሁት ሃሽታግ ታይም እና የዛሬ ሃሽታግ ታይም ፕሮግራማችን እንግዲህ ሶስት አይነት ዘርፎችን የሚያየውና አንደኛው ቢዝነስ ዊመን ኤክስፖ 2023 ሌላኛው ደግሞ ጋዜጠኛዋ የተባለ አዲስ ያማረኛ ፊልም ሰሞኑን ይመረቃል እሱንም እንዳስሳለን ሌላኛው ደግሞ ቴክኖ ሞባይል ፋንተም ቪ ፎልድ የተባለ አዲስ ስልካቸውን ኢትዮጵያ ሳይንስ ሙዚየም አስመርቋል እሱንም የምናይ ሆና ተከታተሉት እሺ ገነና ዘነባላለው የትራንሽን ወይንም የቴክኖ ሞባይል የህግ አማካሪ ነኝ። እሺ ቴክኖ ሞባይል እንግዲህ በኢትዮጵያ ውስጥ አገልግሎቱን መስጠት ከጀመረ አመታትን አስቆጥሯልና ኩባንያው ለሀገሪቱ ያስገኛቸው አንዳንድ ኢኮኖሚያዊ ጠቀሜታዎች ምን ናቸው? መልካም እንግዲህ ያው እንዳልሽው ኩባንያው አመታትን አስቆጥሯል እዚህ ኢትዮጵያ ውስጥ ኦፕሬሽን ከጀመረ ብዙ ኢኮኖሚያዊ ጠቀሜታን ለሀገሪቷ አስገኝቷል ግን ባጭሩ ለመናገር ይሃል በኤክስፖርት ዘርፍ ወደ 300 ሚሊዮን የሚያወጡ ሞባይሎችን ወደ ውጪ በመላክ ለሀገሪቷ የ300 ሚሊዮን ዶላር የውጪ ምንዛሪ አስገኝቷል እንደዚሁም ደግሞ በዚህ በሀገሪቷ ውስጥ ካሉ ከፍተኛ ግብር ከሚከፍሉ ካምፓኒዎች መካከል አንዱ ነው ለምሳሌ አል በአውሮፓና ቆጣጥር በ22 የበጀት አመት የፕላቲኒየም አዋርድ ተሸላሚ ነው ይሄንንም አዋርድ ከክቡር ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ተረክበናል በተጨማሪም ደግሞ ይሄዚ ኢምፖርት ሰብስቲቲዩሽን የሚባል ነገር አለ ምንድነው ከውጪ አልቆላቸው የሚመጡ እቃዎች ከፍተኛ ሆነ የውጪ ምንዛሪ ጠይቃሉ እነኛ እቃዎች ግን ፓርቶቹን እዚህ አመጣው በመገጣጠም የውጪ ምንዛሪ ቁጠባ በማድረግ ለሀገሪቷ ኢኮኖሚያዊ ጠቀሜታ ያላቸው ስራዎችን ሰርቷልም እየሰራ ያለ ነው ወደፊትም ይሰራል ኩባንያው እንግዲህ በኢትዮጵያ ውስጥ ለሀገሩ ተወላጆች የውቀት ሽግግር የስራ ድሎችን ከመፍጠር አንፃር እንዲሁም ደግሞ የስልጣና መንገዶችና መድረኮችን ለማዘጋጀት ያለው ዝግጁነት እንዴት ነው መልካም እንግዲህ የውጪ ካምፓኒዎች ዋናው ጠቀሜታቸው የቴክኖሎጂና የውቀት ሽግግር ላይ መስራት ነው እንግዲህ የኛም ካምፓኒ በሶስት የተከፈሉ የውቀት የቴክኖሎጂና የውቀት ሽግግር ያደርጋል አንደኛ ሰራተኞችን ወደ ውጪ በመላክ ያጭርና የረጅም ጊዜ ስልጠና አግኝተው የውጪውን በአገራችን ላይ የሌሉ ሪሰንት የሆኑ ቴክኖሎጂዎችን ተምረው እንዲመጡ እና እዚህ አፕላይ እንዲያደርጉ ይደረጋል ሌላው ደግሞ ዩኒቨርሲቲዎችና የቴክኒክና ቮኬሽናል ኮሌጆች አሉ እነሱ ተማሪዎቻቸውን ለአፓረንትሺፕ ይልካሉ ኦን ጆብ ትሬኒንግ እንሰጣቸዋለን በሶስተኛ ደረጃ ደግሞ ሰራተኞች በተለይ ፋብሪካ ላይ የሚቀጠሩ ሰራተኞች በሙሉ ስራ ከመጀመራቸው በፊት ትሬኒንግ ወስዶ ኳሊፋይድ ከሆኑ በኋላ ነው ወደ ትሬኒንግ የሚገቡትና እዚህ የቴክኖሎጂና የእውቀት ሽግግሩን በዚህ መልኩ ነው እያስኬድን ያለ ነው ቴክኖ ሞባይል በኢትዮጵያ ያጋጠሙት ችግሮች ወይም ደግሞ ቻሌንጆች ኩባንያው ከመንግስት ደግሞ ምን ምን አይነት ድጋፍ እንደሚፈልግ ትነግረኝ መልካም እንግዲህ ይሄ የቴክኖሎጂ ኢንዱስትሪ እንደመሆኑ መጠን ብዙ ቻሌንጆች አሉ። አንደኛው ቻሌንጅ የውጪ ምንዛሬ ቻሌንጃው እንግዲህ እንደ ሀገር የውጪ ምንዛሬ እጥረት አለ። ትልቁ ፈተና የሆነው የውጪ ምንዛሬ ነው። ሁለተኛው ደግሞ የኮንትሮባንድ ምርቶች ናቸው። በተለይ በአሁን ሰዓት የኮንትሮባንድ ምርቶች እንደው ያለከልካይ ነው ወደ ሀገሪቷ ውስጥ እየገቡ ያሉት እነሱ ደግሞ ሀገር ውስጥ የሚመረ ሀገር ውስጥ ያሉትን መሰል ካምፓኒዎችን ያቀጭጫል ሀገሪቷንም ኢኮኖሚ ይጎዳል ይሄ ከፍተኛ ፈተና ሆኖ ብራል ሌላው ደግሞ ይሄንኛ ሃይ ኮፒ ወይንም ደግሞ ካውንተርፊት የሚባሉ የቴክኖ ሞባይሎችን ውጪ ሀገር አመሳስለው ይሰራሉ ወደ ሀገር ውስጥ ያስገባሉ እዚህም ሀገር ውስጥ አመሳስለው የሚሰሩ ካምፓኒዎች አሉ እንደውም አሁን በፍርድ ቤት የተያዘን ጉዳይ አለ የከሰስናቸው ካምፓኒዎች ኤግዛክት ደርሰንበትና እነኚ ትልቅ ፈተና ሆነውብናል ሌላው እንግዲህ ከመንግስት የምንፈልጋው ኦፍ ኮርስ ከመንግስት ያው ብዙ ድጋፎች እየተደረገልን የመጣ ነው ግን በተለይ ከመንግስት የምንፈልጋቸው ድጋፎች የመጀመሪያው ያለውን የውጪ ምንዛሪ አሎኬሽን ላይ በተቻለ አቅም እነኚህ ፊኒሽድ ጉድስ ወይንም ያለቁ እቃዎች ወደ ውጪ ወደ ሀገር ውስጥ የሚያስገቡ ካምፓኒዎች ላይ ያለው የውጪ ምንዛሪ አሎኬሽን ላይ መንግስት ቢመለከተው ጥሩ ይሆናል ሁለተኛው ደግሞ
እነኚህ ኮንትሮባንዶችን አሁን ኮንትሮባንድ በቃ በጣም አገሪቷን አጥለቅን ኮትን ያለውና ከፍተኛ የሆነ ቻሌንጅን ያለውና ይሄንም የኮንትሮባንድ ጉዳይ መንግስት መላ ቢለው ጥሩ ነው። ሌላው ደግሞ ይሄ የሎካል ፕሮክሪመንት ወይንም ደግሞ የውጭ ግዢዎችን በተመለከተ ግዢ በሚከናወንበት ጊዜ ከውጭ የሚገዙ በመንግስት ደረጃ ሂውጅ የሆኑ ፕሮዳክቶች የሚገዙ አሉ። ለምሳሌ ስልክ እነኚህ ያገር ውስጥ ምርቶች ቅድሚያ ሊሰጣቸው ይገባል። ምክንያቱም ከውጪ ሲገዙ ያለቁ ቃዎች ነው የሚገዙት። አንደኛ የውጪ ምንዛሪ ያባክናል፣ ሁለተኛ አገር ውስጥ ያሉ ካምፓኒዎችን ዲስከሬጅ ያደርጋል። ምክንያቱም የመንግስት አንዱ የኢንዱስትሪ ፖሊሲ ፋክት ማኑፋክቸሪንግን ማስፋት ነው። ማኑፋክቸሪንግ ስታስፈይ ደግሞ እዚ ፖሊሲው ኢንከሬጅ ማድረግ አለበትና ከውጪ ምርቶቹን እየገዙ አዘ ሴም ታይም ደግሞ ተመሳሳይ ምርቶች እዚ ሀገር ላይ እየተመረቱ ትንሽ ጥሩ አይሆንምና እነኚህን ቢመለከታቸው የተሻለ ነው ብለን እንገምታለን። እሺ ብዙ አለያዘ አመሰግናለሁ። እኔም በጣም አመሰግናለሁ። አሁን ደግሞ ባዳይ ፊልምስ ተዘጋጅቶ በግሬስ ፊልም ፕሮዳክሽን ለይታ የቀረበው በአካል ባንዲት በአካል ጉዳተኛ ጋዜጠኛ ላይ የሚያተኩረው ጋዜጠኛዋ የተሰኘውን የአማርኛ ፊልም የምንቃኝበት ሰዓት ላይ ደርሰናል። ተከታተሉ። እሱ አንዲትን መናጢት ሸኛታላችሁ። በድብቅ የተደራጀ በክፋት የሰለጠነ የነፍሰ በላው ቡድን አባል ነው። ስሩላችሁ በተባለው መሰረት ዘገባውን ሰርተናል። እሷ ደግሞ እውነትን ፈልጎ ማግኘት ሙያዋ ጋዜጠኛዋ። ራስን አስተዋውቅ። ሳሙኤል ተሻገር የማየል ይባላለሁ። የጋዜጠኛዋ ፊልም ዳይሬክተር ነኝ። እንዲሁም ፊልም ጽሁፍና ስቶሪ ዴቨሎፕመንት ላይ ነው የሰራው። እንኳን ደህና መጣ። እንኳን ደህና ቆይሽ። የጋዜጠኛዋን ስክሪፕት መጀመሪያ ስታነበው እንደ ዳይሬክተር ምን ተሰማ? እንደነቱ ሐሳቡ ነበር የተነገረኝ። መጀመሪያ ጽሁፉን የሰራሁት እኔ ነኝ እንዳልኩሽ፣ ጽሁፉና ታሪክ እድገቱን እኔ የሰራሁት። ሐሳቡ ሲነገረኝ በጣም የሚማርክ የተለየ ሐሳብም ነው። ሰው ለቢወጣ ከማዝናናት በተረፈ ለሰው መጥቀም የሚችል ሐሳብ ነው ብዬ ስላሰብኩ በጣም ነበር የተደሰትኩበት። እሺ፣ ተዋናዮቹ ገጸ ባህሪያትን ለመዋሃድ ምን ድረስ ተጉዘዋል? ምን አድርጋል እንደ ዳይሬክተር? በጣም ደክመንበታል። ያው ፕሪፕሮዳክሽን ላይ ወደ አንድ አመት ያህል ፈጅተናልና ገጸ ባህሪያቶቹ ጋር በደንብ እንዲገናኙ በተለይ መሪ ተዋናዋ ፕሮዲሰሯ ነበረችና ያው ገጸ ባህሪዋ አካል ጉዳተኛ ነች። ሶ ዊልቸር ላይ ተቀምጣ ከቀረጻው ፊት ወደ አንድ ወር ያህል በትክክል ኖርማል ላይፏ ላይ ስትንቀሳቀሱላ ነበር። ያ ሞር በጣም እንዲላበሱት ህመሙን ፔኑን እንዲያገኙት ኬሮግራፊ ነበረው። አክሽኖች አሉት። እነዛን ኬሮግራፊ አክተሮች ያው እነ ፋሪስ ብሩ እና ሄኖክ ዘራብሩክ ጂም ሶስት ወር ልምምድ ወስደዋል። እያንዳንዱ ነገር በአካልም በባህሪም ከገጸ ባህሪዎቻቸው ጋር እንዲዋሃዱ በጣም ብዙ ርቀቶች ሄደናል። የተሳካ ነገር አለው ብዬ አስባለሁ። ስሩላችሁ በተባለው መሰረት ዘገባውን ሰርተናል። እሷ ደግሞ እውነትን ፈልጎ ማግኘት ሙያዋ። ራስ ለተመልካቾቻችን አስታውቂል። እሺ፣ ኤሊያና ብርሃኑ እባላለሁ። ዲዛይነር ተዋናይትና ፕሮዲውሰር ነኝ። ዲዛይነርም ጭምር ነሽ? ዲዛይነርም ጭምር ነኝ። ምን ዲዛይን ነው የሚባለው? ኤሊያና ፋሽን ዲዛይን። ምንም የራሴ ነኝ ዲዛይነር። ያምራላ። ቴንክ ዩ። እሺ፣ ወደ ፊልሙ እንግባና እስቲ በአጠቃላይ ስለ ፊልሙ ንገሪን። እንዴት ተሰራ? መቼ ተጀምሮ መቼ አለቀ? ለማን ተሳተፉበት? ሂደቱ ምን ይመስል ነበር? እሺ፣ ጋዜጠኛ የተሰኘው ፊልም ኦልሞስት 2 አመት ሆኖታል ሙሉ ለሙሉ ተሰርቶ እስኪያልቅ ድረስ። በሴት አካል ጉዳተኛ ላይ እና በሴቶች ላይ አተኩረን የሰራ ነው ድራማ ዘውቅ ያለው ፊልም ነው። ተዋናዮች ፋሪስ ብሩ፣ አስራት ታደሰ፣ ሼቭ ዘላለም፣ አማኑኤል ገብረመድን፣ ሄኖክ ዘራብሩክ፣ ሉሊት ሳቅና ሌሎችም ተስፋሽ ወርቅ ብርሃኑ እንዲሁም ሌሎችም ተሳትፈውበታል። 2 አመት ፈጅቶብናል ብዬሻለሁ። በበጀት ደረጃ 1.8 ያህል አውጥተንበታል። ምክንያቱም ደግሞ አንድ የነበርንበት ታይም ኢትዮጵያ የሚያለችበት ታይም አሪፍ ስላልነበረ፣ ሁለት ደግሞ ክረምት ላይ አብዛኛው ጊዜ ቀረጻው ክረምት ላይ ስለነበረ ብዙ በጀት ለማውጣት እንትን ብለናል። ቆንጆ ፊልም ይዘን መጥተናል። እንግዲህ አሁን እንደነገርሽኝ በደንብ በጀት አውጥታችሁበታል እና ሲኒማው በጣም በተቀዛቀዘበት በዚህ ወቅት ያወጣችሁት በጀት እና የፈጃችሁት ጊዜ ስጋት አልፈጠረባችሁም? እኔ እንደ አዲስ ፕሮዲውሰር ስጋት አልፈጠረብኝም። ምክንያቱም የኢትዮጵያ ኦዲየንስም ይገባዋል፣ ቆንጆ ፊልም ይገባዋል፣ ቆንጆ ስቶሪ ይገባዋል። ከኮሜዲ ከላቭ ስቶሪ ደግሞ በዘለለ መነሳት ያሉባቸው ኢሹዎች አሉ። በስክሪፕት ደረጃ በጣም ብዙ ሰው አስገምግሜ ነበር እና የኢትዮጵያ ሕዝብ እኮ እንደዚህ አይነት ፊልም አይፈልግም፣ መሳቅ ነው የሚፈልገው፣
ስለሰጠነው ነው መሳቀ የፈለገው አይደለ በጣም ብዙ ጊዜ የዩቲዩብ ህዝብ የሚፈልገው ይሄ ነው ይላል ኮሜዲ ስራዎች አብዝተናል እናምን እንደዚህ አይነት ሲሪየስ ሾዎችም ስንሰጠው ይቀበለናል ዋናው እኛ ከልባችን የምር ፈልገ ነው የምር ለዛ ነገር ተሰጠን ከሰራ ነው የማይቀበለን ምክንያት የለም ጋዜጠኛዋ ብዙ ስህተቶችና ጥፋቶችን አምጥታቸዋል እሱ ያንተ እንዝላልነ እንዝላልነ ከገሃዱ ዓለም የተቀዳ ልቦለድ ታሪክ ሁለት ነገር በጣም ፈትኖኛል የመጀመሪያው ነገር እዚህ ፊልም ላይ እንዳለ አብዛኛው የፕሮዳክሽን አባላት ያዝናቸው በጣም ከኔ በልምድ በጣም የሚሻሉ ናቸው እነ ታደሰ ንጉሱ አቡ በጣም ረጅም አመት ሜካፕና አርት ዳይሬክቲንግን የሰራ ሰው ነው ሲኒማቶግራፈሩም እንዳልኩሽ ብዙ ትልልቅ ፊልሞችን የሰሩ ባለሙያዎች ናቸውና አክተሮቹም በጣም ትልልቅ ናቸው ጎበዞች ናቸውና ከነሱ ቀደም ብለሽ መገኘት አለብሽ እንደ ዳይሬክተር በጣም ቀድሞ ስለሚመጡ እነሱን ቀድሞ ለመገኘት በጣም ቻሌንጅ አድርጎኝ ነበር ለዛ ያ ደግሞ ለሰራው የተሻለ ቫልዩ ነበር ብዬ አስባለሁ ሁለተኛው ነገር ግን ያው በቀረጻው ቁጣችን እንዳጋጣሚ ሆኖ ክረምት ወራት ላይ ነበር የነበረውና ያው አየሩ የነበረው አየር ለካል ነበር በጣም ቻሌንጅ ያደረገ ነበር እሱ ከዛ ውጪ ግን ይሄ ነው ምለው በጣም ያስቸገረ ነገር የለም ሁሉም አክተሮች በሰዓታቸውም በቦታውም ላይ በቃ በገጸባሪን ተላብሰው ቦታው ላይ ስለተገኙልኝ ቆንጆ ነገር ሰርተናል እሺ በቀረጻው ወቅት የማትረሱት ወይም ደግሞ ያሳለፋችሁት ገጠመኝ ካለ እና በቀረጻው ወቅት ብዙ ነገር ይገጥማል ብዙ አጋጣሚዎች ቢኖሩም በጣም ማረሳው ነገር አንደኛው አንድ የመኖሪያ ቤት የተፈቀደልን በጣም ለውስን ሰዓት ነበር እዛ ቦታ ላይ ልንቀርጽ ገብተናል ከዛ ሳውንድ ማናችን ደና ነበር ምን እንደሆነ አናቀም ወደቀ ምን እንደሆነ አናቀም ቦታው የግድ ያስፈልገናል ከዛ ውጭ አናገኘውም በዛ ላይ ደግሞ ኮንቲኒቲ ያለው ቦታ ነው ሰው ሳውንድ ማኑን ሆስፒታል ይዞ መሄድና እዛ ጋር ደግሞ የሆነ ቀረጻ ማድረጉ በጣም ከባድና ማረሳው አጋጣሚያችን ነው ብዙ ቢኖርም ይሄኛው በጣም አረሳው ለህግ የስራ ስንብት የትና እንዴት የሚሉትን ለማወቅ ሰኔ 5 ከቀኑ 11 ሰዓት ላይ በታላቁ የኢትዮጵያ ብሔራዊ ቲያትር እንገናኝ ካልተጋፈጣችሁ አታሽ ፕሮዲሰርም ነሽ ያ አይደለ ፕሮዲሰርም ተዋናይም ነሽ እና እንደ ፕሮዲሰርም እንደ ተዋናይም በጣም የፈተነሽ ነገር ምንድን ነው እንደ ፕሮዲሰር የፈተነኝ ነገር ስነሳ ያሰብኩት በጀትና ስሰራው ያወጣሁት በጀት አንድ አይደለም ነበር ለምን በትልቅ ፊልም ደረጃ የመጀመሪያ ነው ፕሮዲውስ አደርግና ከባድ ነበር አላቀውም ነበር ሲስተሙንና ያንዳንዱ ነገር ከበጀት ጋር ነው የሚንቀሳቀሰው ስለኔ በጣም ከባድ ነበር እንዳንድ ታናይት ደግሞ ከጠየቅሽኝ ካራክተሯ ዲሴብልድ ነች ሙሉ ለሙሉ ካስከበ በሚባል ደረጃ ካራክተሯን መውረስ ብቻ ሳይሆን ካራክተሯን መውረስ ብቻ ሳይሆን ሙሉ ነገሯን በቃ አንድ ወር ያህል ከፊልሙን ቀረጻ ሳልጀምር አንድ ወር በፊት ጀምሮ ዊልቸር ቤቴ ገዝቼ ዊልቸር ላይ ነበር መንቀሳቀሰው የምር እንዲጋባብኝ ፈልግ ነበር ከማንበብ ፊል አረኳት ከማለትም በዘለለ ማወቅ የምር ገብታኝ ነው የሰራዋትና በጣም ቻሌንጅ ነበረው የምር አስፋልት ላይ ወጥቼ አቃለው በዊልቸር ማለት ነውና ሁኔታውን ያገሩ ያለውን አስፋልት እንኳን ስታይ እንዴት ድሮ እንዴት ነበር መረዳቸው እንዴት ነበር የሚሻገሩት ሁላስከል ድረስና በጣም ቻሌንጅ ነበረው ፕላስ ደግሞ ፕሮዲውሰር ሆነሽ የራስ ሻስል አለ እዚህ ጋር የራስ ጭንቀት አለ ብዙ ነገር ይበላሻል አንቺ ነው የሚጠሩሽ ምናምን እሱን ሆኖ ደግሞ ተመልሶ ኤሊያን አንተ ተሽሮትን መሆን ደግሞ ከባድ ነበር ግን ዳይሬክተሩ በጣም ጎበዝ ነበርና ይጣበቀኝ ነበር ያውነትና ኢቭን አንዳንድ ቦታ ላይ እየተጎንኩ መሃል ላይ ስጠፋ እቺ ኤሊያና ናት ሩትስ ይለኛል ማለት ነው የምር እና በደንብ ይጣበቀኝ ስለነበረ እግዚአብሔር ይመስገን በደንብ ቻሌንጂን ተወጥቻለሁ ብዬ አስባለሁ እሺ በቀጣይ የፊልሙ የምርቃት ሂደቶች ምን ይመስላሉ ሰኔ 5 በታላቁ ብሔራዊ ቲያትር እናስመርቃለን ከዛ በኋላ በ9 በ10 በ11 ሰኔ ማለት ነው በተመረጡ ሲኒማ ቤቶች በድጋሚ ይመረቃል ከዛ በኋላ በይፋ በሁሉም ሲኒማ ቤት ይወጣል ከዛ ሰኔ 17 ደግሞ ሆሳና ላይ በታላቅ ድምቀት አስመርቃለሁ ከዛ ክልል ከተሞች ላይ ይዘራል ጉድ ላክ አመሰግናለሁ ቴንክ ዩ እኔ ቆንጆ እኔም አመሰግናለሁ አሁን ደግሞ የተለያዩ ስራ ፈጣሪ ሴቶች የሚሳተፉበት ቢዝነስ ወመን ኤክስፖ 2023 ከሰኔ 7 እስከ 9 ድረስ በስካይላይት ሆቴል ይካሄዳል። የኤክስፖ እንግዲህ ለተለያዩ ለቢዝነስ ሴቶች ለስራ ፈጣሪ ሴቶች እንዲሁም ደግሞ የተለያየ የሙያ ዘርፍ ላይ ላሉ ሴቶች የተለያዩ ድርጅቶችን የማገናኘትና የስራ እድሎችን የመፍጠር መንገድ ይፈጥራል ማለት ነው። ከአዘጋጆቹ ጋር ቆይታ አድርጌያለሁ ተከታተሉ።
ራሴን የምለውጥበት ስራ እንዴት አገኛለሁ? እቱ አናግረኝ። የራሴን ስራ ለመስራት ከየት ነው መጀመረው? ማንን ላማክር? እቱ መላ ፈልገሽ ነው? ቆይ ግን እንዴት ነው ሌላ ሰው ስራውን የሚያስፋፋው? እቱ መላ አንኪ ሴት መላ አጣጣም። እቱ መላ ምጪ ለጥያቄዎችሽ መላ መታገኝበት ሴት የቢዝነስ እና የስራ ፈጠራ ባለሙያዎች የሚሳተፉበት ታላቅ ኤክስፖ ከሰኔ 7 እስከ 9 በስካይላይት ሆቴል። ስኬታማና ጀማሪ ስራ ፈጣሪ ሴቶች የስራ የንግድ እንዲሁም የፈጠራ ጉዞዎቻቸውን ለተሳታፊዎች ልምድ የሚያካፍሉበት ታላቅ ኤክስፖ ባለሽ የስራ መስክ ራስሽን ቢዝነስሽንና ማህበረሰብን የምትለውጪበት እንዲሁም የስራ ድሎችን የምትፈጥሪበትን ልምድ የምታገኝበት መድረክ ተዘጋጅቷል። ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር በሚያዘጋጀው ቢዝነስ ወመን ኤክስፖ 2023 ከሰኔ 7 እስከ 9 ስካይላይት እንገናኝ። አዘጋጅ ማሊሳ ኤቨንትስ፣ የሚዲያ አጋር ቃና ቴሌቪዥን። ሰላም እንኳን ደህና መጣሽ ወደ አስተካክታይ። አመሰግናለሁ ዳንዊ። በሌላ ዘርፍ ነው እስከ ዛሬ ድረስ ምናቅሽ፣ አሁን ያለሽበት ዘርፍ ምንድነው? እንግዲህ ኢቨንት ኦርጋናይዘር ሆኛለሁኝ። እንዲህ ጥያቄ ከመጠየቅ ወደ መጠየቅ ተቀይሬያለሁኝ። ሶ ኢቨንት ኦርጋናይዝ እያደረኩኝ ነው። በዋናነት ኮርፖሬት ኢቨንት ፕሮዳክሽኖችን ማስታወቂያዎችን እየሰራሁኝ ነው። እሺ፣ አሁን ስለ ተገናኘንበት ነገር እናወራና ከስሙ ስንጀምር ቢዝነስ ወመን ኤክስፖ አይደለ? አዎ ነው የሚባለውና ወንዶች የሉበትም? አሉበት። ምንድነው ኤክስፖን ስናዘጋጀው በአነኝነት ሴቶች እየሰሩ ያሉትን ስራ ለማበረታታትና የውመን ኢኮኖሚክ ኢምፓወርመንት ላይ ነው። ግን ሴቶች ስንል እንግዲህ በተለምዶ ግማሹ አካል ሴት ነው እንላለን። ግን ደግሞ ወንዶችንም ቤተሰብንም ሀገርንም በሴት እንደግፋለን ብለን እናስባለን። እዛ ላይ ቢዝነሳቸውን ሾኬዝ የሚያደርጉ ሴቶች በሴት አውን የተደረጉ ቢዝነሶች ወይም ደግሞ ከ70% በላይ ውመን ሌድ የሆኑ ቢዝነሶች እንዲሁም ደግሞ ሰርቪስና ፕሮዳክታቸው ሴቶች ላይ ፎከስ ያደረጉ ብቻ እንዲሆኑ አድርገናል በተወሰነ መንገድ። ከዛ ውጭ ግን የሚጎበኙት ወርክሾፖችን የሚሳተፉ ፓነል ዲስከሽን ላይ በተለይ ደግሞ ከገቨርንመንት ኤንጂኦ ጋርም አብረን እየሰራን ስለሆነ ብዙዎቹ ደግሞ በወንዶች የተያዙ ቦታዎች ስለሆኑ እነኚህን መልስ ለመስጠት የሚመጡ ፖሊሲ ሜከርስ ብዙዎቹ እንደውም ወንዶች ናቸውና ለሴቶችም ለወንዶችም ነው የተዘጋጀው። ግን ደግሞ ሾኬዝ የሚያደርጉት ሰዎች ሴቶች ቢዝነስ ላይ ብቻ ፎከስ ስለሚያደርግ ነው። ስለዚህ ሁሉንም ወንዶች ጋብዘናል። እሺ፣ ራስሽን አስተዋውቂልኝ። እሺ፣ ስሜ ሲሃም ይባላል። ኢንቴሪየር ዲዛይነር እና አርክቴክት ነኝ። ዛሬ ደግሞ የመጣሁት የቢዝነስ ወመን ኤክስፖ የክሪኤቲቭ ዳይሬክተር ሆኜ ነው። እንኳን ደህና ቆየሽ። ብዙ ኤክስፖዎች ምርት መሸጥ እና ማስተዋወቅ ላይ ትኩረት ያደርጋሉ እና እናንተ ያዘጋጃችሁት ኤክስፖ ደግሞ ከዚህ እንደሚለይ ሰምቻለሁ። ምንድን ነው የሚለየው ነገር? ልዩ ያደርገዋል ብዬ ዋነኝነት የማስበው ነገር ምንድን ነው፣ ያዘጋጀናቸው ወርክሾፖች እና ሀቦች አሉ። ቢዝነስን ስታሳድጊ የሚያስፈልጉሽ በጣም ትልልቅ የሆኑ ግብአቶች አሉ። እነዚህን ግብአቶች ደግሞ እነዚህ ሀቦች መልስ ይሰጣሉ ብለን እናስባለን። የመጀመሪያው ሀብ ቴክኖሎጂን በመጠቀም እንዴት ነው ቢዝነስሽ ማሳደግ የምችው የሚለውን ነገር የሚያስተምር ነው። ቴክኖሎጂን ስትጠቀሚ ሶሻል ሚዲያዎችን አድቨርታይዝመንት ማድረግ ይቻላል። እንዲሁም ኢኮሜርሶች አሉ፣ የተለያዩ ነገሮች አሉ። ቴክኖሎጂን በመጠቀም ቢዝነስሽን ማሳደግ አክስለሬት ማድረግ የምችባቸው ነገሮች። ሌላው ደግሞ ሀብቱ ያዘጋጀ ነው ቢዝነስ ገና እየጀመርሽ ደግሞ ከሆነ ቢዝነስ ፕላን እንዴት ነው የሚጻፈው፣ ኢንቨስተር እንዴት ነው የምታገ ያገኙ እንዴት ነው ቢዝነስ ፕሮፖዛል የሚሰራው የሚለውን ነገር እንዳለ አድሬስ አድርገው ያስተምሩሻል ማለት ነው። ስለዚህ ይሄ በጣም ለየት የሚያደርገው ነገር ነው ብዬ አስባለሁ። ቢዝነስ ከሌለሽ ግን ክሪር ፖዚሽን ያስተካከልሽ ደግሞ ከሆነ ክሪር ኤንድ ጃብ ፌር የሚባል ያዘጋጀ ነው ሀብ አለ። እሱ ደግሞ ከማማከር ጀምሮ የትኛው ላይ ብትሄጂ የትኛው ላይ ብትሰሪ ጥሩ አመርቂ ውጤቶች ማግኘት ትችያለሽ የሚለውን ነገር ኮንሰልት ያደርግሻል። እኔ አሁን ቢዝነስ የለኝም እና መግዛት የምፈልገው ነገር ባይኖር ወደ ኤክስፖ መምጣት ምን ይጠቅመኛል? መልካም። በየትኛው ደረጃ ላይ ነው ያለሽው ብዬ ጠይቃለሁኝ። ምክንያቱም መግዛት ለሚፈልጉ ሰዎች እንጋብዛለን። እንዳልኩት ፕሮዳክታቸውን የሚያሳዩ ሰዎች ስላሉ እዛ ፕሮዳክት ላይ መጥቶ መግዛት ይችላሉ። ከዛ ውጭ ግን ተማሪዎች ከሆኑ ወይም ደግሞ ታዳጊዎች ከሆኑ ከ18 እስከ 25 ዓመት ላሉ ልጆች ካሪራቸውን የሚለዩበት እንዲሁም ደግሞ ስራ ፈላጊዎች ከሆኑ ደግሞ ስራ ቅጥር የሚሰራ አንድ የሀብ አዘጋጅተናል። ስለዚህ ጆብ ፌር ይኖረዋል ማለት ነው። መግዛት ለማይፈልግ ሰው ወይም ደግሞ በዚህ መሳተፍ በግዢ ለመሳተፍ ለማይፈልግ ሰው ይህንን አዘጋጅተናል። እንዲሁም ደግሞ ሴቶች ሆነው እንግዲህ በስራና የራስን ስራ በመጀመር መካከል ላሉ ሴቶች ደግሞ
እንዴት ነው ቢዝነስ ዴቨሎፕ የሚደረገው እንዴት ነው ብራንዲንግ የሚሰራው እንዴት ነው ቢዝነስ የሚጀምረው የሚለውን ደግሞ ሌላ ተጨማሪ ሀብ አዘጋጅተናል ስለዚህ ገዥዎችንም ያማከለ ነው እንዲሁም ደግሞ በእነኚህ ሁለት ሀቦች ላይ መሳተፍ የሚፈልጉ ሰዎች ካሉ ዲጂታላይዜሽን ላይ ስራ እየሰሩ ያሉ ወይም ደግሞ ዲጂታል ኢትዮጵያ ውስጥ በተወሰነ መንገድ የራሳቸውን አሻራ ማሳለፍ የሚፈልጉ ሰዎችም እዚህ ቦታ ላይ ቢመጡ የተሻለ ድል ሊያገኙ ይችላሉ ስለዚህ ለመግዛት ካልሆነ ከነኚህ ምርጦች የራሽን ቢዝነስም ለመጀመር ከሆነ ባንዱ መሳተፍ ትችያለሽ ጎብኚዎቹ እናማን ናቸው እናማን ነው ታርጌት ያደረጋችሁት ታርጌት ያደረግነው በጣም ዳይቨርሲፋይድ ሰው ነው የተለያዩ ሀቦች ማዘጋጀታችን እንዲሁም ደግሞ የሽያጭ ቦታዎች ማዘጋጀታችን ከ18 አመት ጀምሮ እስከ 60 አመት ያለ ሰውን ማግኔት እንችላለን ጻውስ ብለን እናስባለን ይሄንን ያደረግንበት የሴት ልጅ የመጀመሪያው ጀርኒዋን ጀምረን እስከ የት ድረስ መሄድ ትችላለች የሚለውን ነገር እንዳለ ኢንተርቴን የሚያደርግ እንዲሁም መልስ እንዲሰጥ ይችላል ብለን እናስበው ነገር ነው ያደረግነው ሀቦቹ ገና ከትምህርት ቤት የወጣችን ሴትን እንዴት በክሪየር ፓዞን ማስተካከል ትችላለች ቢዝነስ ውስጥ መግባት ለምንፈልግ ከሆነ እንዴት ቢዝነስ ውስጥ ገብታ ራሷን ማሳደግ ትችላለች የሚለውን ነገር እዛ ላይ ማግኘት ትችላለች ቢዝነስ ደግሞ ጀምራ እየሰራች ያለች ለማደግ እየጣረች ያለች ሴትን ደግሞ እዛ ውስጥ ራስሽን ተገኝተሽ ፕሮዳክትሽን ሽጪ እንዲሁም ደግሞ ፋይናንሻል ሴክተሮች አሉ ኤንጂኦዎች አሉ ጋቨርንመንታል ባሪዎች አሉ እነሱን በማግኘት እንዴት ማደግ ትችላለች የሚለውን ነገር እዛ ላይ አስቀምጠንልሻል ነገር ያለን መግዛት ምፈልግ ደግሞ ለሽያጭ የቀረቡት ምርቶች ምን አይነት ነገሮች ናቸው እንግዲህ ለመግዛት የሚለው ሐሳብ በራሱ አንዳንድ ጊዜ ፕሮዳክት መግዛት አለ ሁለተኛው ነገር ደግሞ የሰርቪስ ቦታዎችን መሸጥም ብለን ያመጣነው ስለዚህ ከሰርቪስ እስከ ተለያዩ ፕሮዳክት ሃንድ ክራፍቶች አሉ በበጀት የተሰሩ የተለያዩ ነገሮች አሉ አልባሳቶች አሉ የቆዳ ምርቶች አሉ ቴክስታይል ላይ ብዙ ነገር አለን አግሮ ፕሮሰሲንግ ላይ በጣም በርከት ያሉ ነገሮች አሉና ሰርቪስም ላይ አለ ማኑፋክቸሪንግ ላይ ወይ ማምረት ላይ ያሉ ሰዎችም አሉ እንዲሁም ደግሞ እንደ ሪቴል አምጥተው እዛ ላይ ቃዎችን የሚሸጡ ሰዎች አሉ እዚህ ቦታ ላይ ማን የት ይገኛል የሚለውን ነገር እንዲሸጡ ነው ያዘጋጀን ያለነው ስለዚህ አንድ ነገር ለምሳሌ ቦርሳ ለመግዛት የመጣ ሰው ቢሆን ቦርሳውን ያቀል ላይ ገዛው ይችላል ግን እዛ ሾኬዝ የምታደርገው አልጅ ኮንታክት ይዞ ከሄደ በቀላሉ ያው ቢዝነስ ውስጥ አንደኛው ቦታ የት እንደሚገኝ መሸጥ ስለሆነ እሱንም ማገናኘትና ሌሎች ስራዎችን እየሰሩ ደግሞ ግብአት የሚፈልጉ ሰዎች ካሉ አከፋፋይ መሆን የሚፈልጉ ሰዎች ካሉ እነኚህ ነገሮች በአንድ ቦታ ላይ አዘጋጅተናልና መልስ ሊሰጥበት የሚችል እድል ይኖራል ብዬ አስባለሁኝና እንግዲህ ከምግብ አልባሳት እና ጌጣጌጦች ጀምሮ የተለያዩ ኦልሞስት ሁሉም በሚባል ደረጃ ፈርኒቸርን አካቶ ሁሉም ምርቶች ይኖራሉ። አመሰግናለሁ ዳንኤል ቀጣይነት ሳለው በቀጣይነቱ ደግሞ ምን አይነት የተለየ ነገር ይዞ ይመጣል? ሶ ቢዝነስ ወመን ኤክስፖን እየሰራን ያለ ነው ፕላትፎርም እንዲሆን ነው። ሶ ቀጣይነቱ የዛሬ 5 አመት 10 አመትም ኖሮ ሴቶችን ማብቃት የሚችል ዋንኛው አላማችን እንደ ታርጌት ማርከን እየተነሳን ያለ ነው ኮኔክት ክሬት ኤንድ አክሰለሬት ብለን ይሄ ታግራይናችን ነው። ስለዚህ ኮኔክት ስናደርግ አክሰለሬት ስናደርግ እንዲሁም የኮኔክት ክሬት አክሰለሬት ስናደርግ እነዚህ ሴቶች የተለያየ ላይፍ ፓዝ ላይ ያሉ ጀርኒ ላይ ያሉ ሴቶች ስለሆኑ ይሄን ፕላትፎርም በመጠቀም any aspect of the time like develop ማድረግ ይችላል ብለን እናስባለን so platformu የዛሬ 5 አመት hopefully መተን ካንቺ ጋር ቁጭ ብለን ደግሞ የደረስንበትንም ፋዝ እናወራበት ይሆናል business women expo ከexpo አልፎ platform ሆኖ በጣም ብዙ ሰው ህይወትን መቀየር የምንችልበትን opportunities create ያደርጋል ብለን እናስባለን አመሰግናለሁ thank you so much እንግዲህ ተመልካቾች የዛሬ አስታክ ታይም ፕሮግራማችን ይህንን ይመስል ነበር በሚቀጥለው ሳምንት በተለየ ርዕስ እንገናኛለን ቻው